ሰላም ጠነስትልን ውድ ፕሮግራማችን ተከታታዮች እንደምናላችሁ የተለያዩ የኮንዶሚኒየም ዋጋዎችን የምናቀርብበት ፕሮግራም ነው አሁን እንደምታውቁት በተለያየ ጊዜ በተለያዩ የኮንዶሚኒየም መንደሮች እየተገኘን ዋጋ እንጠይቅና እናቀርባለን አሁንም እንግዲህ ጎተራ ኮንዶሚኒየም ከአንድ ዓመት በኋላ ተመልሰናል በነገራችን ላይ በንጽጽር እነግራችኋለን እጅግ አስደንጋጭ የሆነ የዋጋ ጭማሪ ነው ያለው ይሄ ነገር እንዴት ነው የሚለውን እንወያያለን እንደምታውቁት በጥቅምት 2014 ላይ እንደዚሁ አይነት ዘገባ ቅርቤላችሁ ነበረ በዛን ጊዜ የነበረው ዋጋ አሁን በሚያስደነግጥ ሁኔታ ጨምሮ ከፍተኛ ዋጋ ነው የሚጠራው በቤት ሽያጭ ላይ ይህ ነገር እንዴት ነው የሚሆነው የሰው አቅም እስከ መቼ ድረስ ነው ዋጋ በጨመረ ቁጥር ይቻላል ወይ የሚለው በአስተያየት ብንተሳትፎ ተሳትፎ አስተያየት ጽፋችሁ ብንዋይ ጥሩ ነው ለማንኛውም አሁን በቀጥታ ያነጻጸርኩ ነው መነግራችሁ ያለፈውን አመትና የዚህ አመትን ይህን ቀጥታ ከቦታው ላይ ተገኝች የጠየኩት መረጃ ነው እናንተ ሜዳችሁ ማረጋገጥ ትችላላችሁ ጥቅምት 27 ነው ዛሬ ባለፈው አመትም እንደዚህ ጥቅምት ወር ላይ ነው የጠየኩት ስቱዲዮ ስንመለከት በጎተራ ኮንዶሚኒም ስቱዲዮ የሚባለው ትንሹ አይነት ኮንዶሚኒየም 27 እና 31 ካሪ ይገኛሉ በዚህ ዓመት ከጠየቅኩት ስቱዲዮ ባለ 31 እስከ 3 ሚሊዮን 200 ሽብር እንደሚጠራ ነው ለሽያጭ በጣም የሚገርም ነው ባለፈው ዓመት ካስታወሳችሁ ወይም ቪዲዮውን ከዚህ ቀጥ እያያያዝላችኋለሁ ይጠራ የነበረው ስቱዲዮ 31 ካሪው ከ13 ሚሊዮን እስከ 14 ባለው ነበረ አሁን በቀጥታ ከእጥፍ በላይ ሆኗል ማለት ነው ባለ 27 ካሬውን ደግሞ ስንመለከት በአሁኑ ጊዜ 28 ድረስ ይጠራል ዋጋው ማለት ነው የሽያጭ ዋጋው ከአንድ ዓመት በፊት ስንት ነበረ ከአንድ ዓመት በፊት አንድ ሚሊዮን አንድ መቶ ሽብር እስከ አንድ ሚሊዮን ሁለት መቶ ሀምሳ ሽብር የነበረው ማለት ነው በጣም አስደንጋጭ ነው እንደዚሁም ይሄ እንግዲህ በስቱዲዮ ላይ ያለው ዋጋ ልዩነት ነው ማለት ነው እንድታውቁት ነው በጣም በጣም የሚገርም ነው በነገራችን ላይ በቤት ብቻ ሳይሆን በተለያዩ ነገሮች ላይም ከፍተኛ የዋጋ ንረት ይታያል እሺ እንቀጥላለን ባለ አንድ ስንመለከት በጎተራ ባለ አንዱ እንግዲህ 39 የሚባላለ አባ የሚባላለን እንግዲህ በአሁን ሰዓት ይህ ባለ 40 ካሬ ወይም 39 የሚባለው የሚጠራው ዋጋ አራት ሚሊዮን አምስት መቶ ሽብር ነው ከአንድ ዓመት በፊት ደግሞ በሚገርም ሁኔታ ባለ አንዱ የሚጠራው ከአንድ ነጥ 8 እስከ ሁለት ነው ያ ማለት እንግዲህ መቶ ጨምሯል ማለት ነው ሁለት ሚሊዮን ድረስ የነበረው አራት ነጥብ አምስት ማለት ከእጥፍ በላይ ነው የሄደው ማለት ነው በአንድ ዓመት በ12 ጊዜ ውስጥ ይህም በጣም የሚደንቅ የሚያሳዝን ነው ቀጥ እንቀጥላለን ያነጻጽርኩም ነገራችሁ ወዴት እየሄድን ነው እንዴት ነው ምንቀጥለው ሄዶ ሄዱስ ምን ይሆናል የሚለው እንድታስቡበት ነው እንግዲህ ባለአንድ በዚህ መልኩ ካየን ባለአንዱ ባለሁለት እንመለከታለን ባለሁለት መኝታ ቤቶቹ ውስጥ ደግሞ ካሪያቸው ስፋታቸው ከ54 ካሪ እስከ 72 ነው 63 እና 66 ካሪዎችም አሉ ይህ ደግሞ መረጃውን በትናንትና ሁለት ጠይቄ ባገኘሁት መሰረት ከዛው ከጎተራ ማለት ነው እነዚህ እንግዲህ በአሁን ሰዓት ያላቸው ዋጋ ከአምስት ነጥብ አምስት ሚሊዮን ብር እስከ ሰባት ሚሊዮን ብር ነው የሚሸጡት ባለፈው የአንድ ዓመት ምን ያህል ነበር ዋጋቸው ብለን ስንመለከት ዳታይን ከመረጃ ላይ ቋት ላይ ስመለከት የነበረው ከሁለት ነጥብ አምስት ሚሊዮን እስከ ሚሊዮን ብቻ ነበር ዋጋቸው እነዚህ ባለሁለት መኝታ ቤቶች ማለት ነው አሁን ግን እንደነገርኳችሁ እስከ ሰባት ሚሊዮን ድረስ ሄደዋል ማለት ነው ጠቅላላ ከእጥፍ ከመቶ ፐርሰንት በላይ ማለት ነው ጭማሪው በጣም የሚያሳዝን ነው እንደዚህ መሆን አለበት ወይ ምንድን ነው መፍትሄው እንወያይበታለን ባለ ሁለቶቹ እንግዲህ 54 6 6 72 ካሬ ናቸው ለምሳሌ 65 የሚባለው 58 ካሬው ነው በአሁኑ ሰዓት 68 ካሬው 72 ስ 7 ሚሊዮን ሄዷል ማለት ነው ይህ ባለሁለት ነው ከፍተኛ ሽያጩ 3 ሚሊዮን የነበረው ባለሁለት እንደዚህ ሆኗል እንደዚህ ነው የሚጠራው እንግዲህ ባገኙት መረጃ መሰረት እናንተም ሌላ መረጃ ካላችሁ ጻፉልኝ ተሳስተንም ከሆነ እናርማለን ግን በተቻለ መጠን ከዋና አሻሻጮች መረጃ የሰበሰብኩት ብዬ አምናለሁ። ባለሶስቱ ላይ ስንሄድ ባለሶስቱ እንግዲህ ሰባስድስት ካር የሚባል ነው በጎተራ ኮንዶሚኒየም የዚህም ደግሞ የመሸጫ ዋጋው ከፍተኛ የመሸጫ ዋጋው ሶስት ሚሊዮን አምስት መቶ ሽብር ነበረ ከአንድ አመት በፊት ጥቅምት ወር ላይ አሁንስ አሁን ደግሞ ከፍተኛ መሸጫ ዋጋው ከሰባት ነጥብ አምስት እስከ ሰባት ነጥብ ሰባት ሚሊየን ብር ነው የሚባለው ይህም እንግዲህ ከ3 2 ከ3 አምስት የነበረው ነው በአጠቃላይ ሁሉም ላይ እንዳያችሁት ከእጥፍ በላይ ነው የሆነው ዋጋው በአንድ ዓመት ውስጥ ከእጥፍ በላይ ሆኗል ማለት ነው በነገራችን ላይ ይሄ ከፍተኛ የዋጋ ጭማሪ በሪል ስቴቶች ዋጋ ላይም ታይቷል። እያንዳንዱ ሪል ከፍተኛ ዋጋ እያወጣ ነው የሚገኘው እንደዚሁም እንግዲህ የሌሎችም ኮመዲዎች ሌሎችም እቃዎች ላይ ይታያል ግን እነዚህ ቤቶች ድሮ የተሰሩ ናቸው ይህን ያህል ዋጋ ማውጣታቸው መጠራቱ በጣም የሚያሳዝነው በነገራችን ላይ ማሳዝኑ ብቻ ሳይሆን ይቻላል ወይ ሄዶ ሄዶስ ይሄ ገበያ እንዴት ሊሆን ነው ህዝቡ ያቅተዋል ሄዶ ሄዶ እኮ ያቅተናል አለ እን ገበያው እንደዚህ መሆኑ በጣም በጣም አስደንጋጭ ነው እንድታቁት በሚል ነው እንግዲህ መረጃውን ማቅረብ በየጊዜው ስናደርገው የነበረው ነው ወደኋላም ተመልሳችሁ ከአንድ ዓመት በፊትም ሁለት ዓመት ሶስት ዓመት ድረስ ወደኋላ ብትመለሱም መረጃዎች አሉ በቻናላችን ላይ ይህን ይመስላል እንግዲህ ውድ ተመልካቾቼ ከባድ ጊዜ ላይ ነው ያለ ኢኮኖሚያችን በከፍተኛ አደጋ ላይ ነው ምክንያቱም ሰዎች ሄዶ ሄዶ ከአቅማቸው በላይ ሊሆን ይችላል ብዬ ነው የማስበው። እንግዲህ ሰዎች በራሳችንም ነው እንግዲህ የምናስወድደው ይጨምርልኛል እያለን እየገዛን በተወደደውም ዋጋ እየገዛን ከሄድን ፍላጎት ውስጥ ካለ ድረስ ጭማሪው ሰውም ይጨምርልኛል ብለን ስለምናስብ በአንድ በኩል ሻጮች በኩል ደግሞ እየጨመርን ነው የምንጠራው ማለት ነው በነገራችን ላይ ከዚህም በላይ እንግዲህ ከዚህም ያነሰ በቅርቡም እንዳቀረብኩት አድ ሰው ደግሞ አስተካክለው ከዚህ በላይ የሚጠሩ ሰዎች አሉ የነፃ ገበያ ነገር አስቸጋሪ ነው ሁሉም እንደፈለገው ገዢ እስካገኘ ድረስ በፈለገው ዋጋ ያቀርባል ማለት ነው ነገር ግን በሸማቾች በኩል ደግሞ የመነጋገር ነገርም ስለሌለ የሸማቾችም የምትጠናከረ ማህበር ስለሌለ እንደዚህ አይነት የዋጋ ጭማሪዎችን ለመከላከል የሚያስችል ጥምረት የለም ስለዚህ አንዱ ገዢ ምን አይነት እርምጃ እንደሚሆን ስለማይታወቅ ሌላውም ከሚወደድብኝ የመሳሰሉ እያለ እየገዛ ኑሮ እየናረ ነው ያለው ለዚህ እንግዲህ ትልቅ መፍትሄ ያስፈልጋል በጣም ትልቅ መፍትሄ የሚያስፈልግበት ጊዜ ነው ይህም እንግዲህ በመንግስት በኩል በህብረተሰቡ በኩል መፍትሄ ቁጭ ብሎ ተዋይቶ ማግኘት ያስፈልጋል ኑሮን እንዴት ነው የሚወደድ ያለው በአጠቃላይ በሀገራችን በአለም በኩል ያለው በነገራችን ላይ በአለም አቀፍ ደረጃም እንደዚህ በጣም ብዙ ነገሮች እየተወደዱ ነው ግን እንደኛ አይሆንም የኛ በጣም አሳሳቢ ደረጃ ላይ ያለ ይመስለኛል ለማንኛውም መረጃውን እንግዲህ አቀረብኩላችሁ እናንተ የምትሉትም ካላችሁ ባለሙያዎችም ካላችሁ ዚ ላይ ሀሳብ ስጡበት የጎተራን ብቻ ሳይሆን የሌሎችም ኮንዶሚኒየሞች እንደዚሁ መረጃ እያሰባሰብኩ ነው በነገራችን ላይ አንዱ ቦታ ሲጨምር ያው ሰው ስለሚነጋገር ሌላም ቦታ እንደዛ ጨምሮ ነው የምታዩት የተወሰኑ ለምሳሌ የነ ሰሜትን የነ ጎፋን የነ የተለያዩ እነ ቦሌ ቡልቡላ የመሳሰሉትን መረጃ እያሰባሰብኩ ነው የነሱንም በቀጣይ ማቀርብላችሁ ይሆናል ነገር ግን አሁን ጨመረ የሚለውን ለማቅረብ ሳይሆን መፍትሄ እንፈልግ በሚል ነው እንግዲህ ያቀረብኩት አንድም እሱ ነው ሁለትም ደግሞ ነገሮች እንዴት በአንድ አመት እንደዚህ ሊሆን ይችላሉ እንዴት እንዴት በአንድ ዓመት 1 ንድ በላይ ሊጨምር ይችላል የሚለው የስላሰሰበ ውድ ተመካቾች እንግዲህ መፍትሄው በአብዛኛው መፍትሄ ያለው መንግስት ጋር ይመስለኛል ለምሳሌ ማረጋጋት ብዙ ቤቶች አሉ ለምሳሌ አ6 ቤቶች በ2011 የተሰጡትን ብንመለከት በተለያየ ጊዜ እንዳቀረብኩላችሁ እስካሁን መሰረተ ልማት አልገባላቸው ነዋሪዎች ገብተው መኖር አልቻሉም እነዚህ እነዚህ ነገሮች በጊዜ ቢሰሩ የቤት እጥረቱን ስለሚያቃልለው ምናልባት ሊቀንስ ይችላል ምክንያቱም ጭማሪ ምንጊዜም ፈላጊ በስቶ አቅርቦት ሲያንስ ነው ሳፕላይ እና ዲማንድ የሚባል ነገር አለ በኢኮኖሚክሱ ብዙ ፈላጊ ለአንድ ነገር ካለው እየጨመረ ይሄዳል ማለት ነው ከጦርነቱ እንደዚሁም በተጨማሪ ማለት ነው በእርግጥ ይህንን ባለሙያዎች ቢተነትኑት የተሻለ ይሆናል ነገር ግን ለመወያየት እንደመነሻ እንዲሆነን እናንተም ማሰባቸሁ እንድሰጡ በማለት ነው ተሰርተው ያለቁ ቤቶች ለነዋሪዎች ወይም ለባለ እድለኞች የተላለፉ በኮየ ፈጪም በተለያዩ አካባቢ ያሉት ቤቶች ለህብረተሰቡ ቢደርሱ ሊያቃልለው ይችላል ማለት ነው ገበያውን ላይ ስለሆነ አቅርቦቱን ስለሚጨምረው በተወሰነ መልኩ ሊያቃልለው ይችላል ይህንን ባለመደረጉ እንደዚህ አይነት እጅግ ከፍተኛ የሆነ የወጋ ጭማሪ እየታየ ነው ማለት ነው በሌላ በኩል ደግሞ የሲሚንቶ መናር ለምሳሌ ሪልስቴቶችም ቢሆኑ ሌሎች ቤት ገንቢዎች ሰርተው አቅርቦቱ እንዳይጨምር ሪልስቴቶችም ቢሆኑ እንዳይሰሩ የግብአቶች በአግባቡ አለመቅረብ ያለብን በሀገራችን ያለው የጦርነት ሁኔታ አለም አቀፍ ሁኔታዎችን እንግዲህ አንድ ነገር ብቻ አይደለም አንድ ነገር መንስኤው አንድ ነገር ብቻ ስለማይሆን በብዙ መልኩ ነው እንግዲህ እንዋጋው የምንችለው እኔ እንግዲህ እንዳስተዋልኩት አሳሳቢው ነገር ሰው ነገሮች ሁ ይጨምራሉ ብሎ ቴንሽን ውስጥ ውጥረት ስለገባ ይህን ነገር እያንዳንዳችን ማቆም አለብን ይጨምራልና በተገኘው ዋጋ ልግዛ እያልን እየበለጠ እያናር የምንሄደው ነገር አለ በባንክም በተለያዩ ብድር የሚያገኙ ሰዎችም እዚህ ላይ የተሳተፉ ነው እንደዛ መሆን ያለበት አይመስለኝ ብድር የሚሰጡት ባንኮችን ቢሆኑ ነገሮችን ያወጣሉ ወይ ብለው መገመት መቻል አለባቸው እንጂ ኢንፍሌሽኑ ወይም የዋጋ ንረቱ እየጨመረ ስለሄደ ብቻ ብድር መስጠትና ሰራተኞቻቸውንም በስራቸው ያሉትንም ወደ እዳ ውስጥ መክተት ያለባቸው አይመስለኝም ምክንያቱም ዞሮ ዞሮ መጨረሻው ችግር ሊሆን ይችላል ማለትም አንድ ነገር የማይገባው ዋጋ እስከሆነ ድረስ ገና ለገና ኑሮ ጨምራል እያልን እየገዛን ከሄድን የበለጠ እንደምናንረው ግንዛቤ መውሰድ አለብን ዋና መንስኤ ማግኘት ነው አቅርቦቱ ላይ እንደዚሁም ሰላም ቢኖር በተለያዩ የክፍለ ሀገራት ከተለያዩ የኢትዮጵያ ክፍለ ሀገራት ወደ አዲስ አበባ በሚፈልሰው ፍልሰት ሰው ሲፈልስ በጦርነትም በመሳሰለው ምክንያት በሽሽትም ሊሆን ይችላል ጫና ይፈጠራል ማለት አስባለሁ እና ከብዙ አንግል ታይቶ ብዙ ነገሮችን ማስተካከል የሚጠይቅ ይመስለኛል በተረፈ እንግዲህ እንወያይበት ቆንጆ ርዕስ ይመስለኛል ጠቃሚ ነው ብዬ ስላመንኩበት ነው ጊዜ ውስጅ ያየሁት እናንተ የምትሉትንም ንስማ ይሄው ነው ለዛሬ ያለኝ ስለተከታተላችሁኝ እጅጉን አመሰግናለሁ በሌሎች ሳይቶች ላይ ያለውንም ዋጋ እንደዚሁ ጠይቄ ማቅርብላችሁ ይሆናል ከዛ ያን መነሻ በማድረግ ወደ መፍትሄው እንግዲህ ለሌሎች አካላትም ለመፍትሄ አፈላላጊዎችም የሚረዳ መረጃ ይሆናል ብዬ አስባለሁ መልካም ጊዜ tänan , tänan hästi .